ሰላም ውድ የኢንሴንሻ ኤዱኬሽን ዩቲዩብ ተከታታዮች በዛሬው ኬሚስትሪ የትምህርት ቪዲዮ እየላችሁ ቀረብኩት ለ10ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ለሰናችን የምናየው ግሬድ 10 ኬሚስትሪ ዩኒት 4 ፓርት 2 የሆነ ማለት ነው። በዛሬ ለሰናችን የምናየው እንግዲህ ይሄ ዩኒት ስለ ኬሚካል ኢንዳስትሪ ወይም ኬሚስትሪ ኢንዳስትሪ ኤንድ ኢንቫይሮንመንታል ፖሉሽን ከሚለው ውስጥ ስለ ኤክስትራክሽን ኦፍ አይረን ዩዝ ኦፍ አይረን ኦከራንስ ኦፍ አይረን የሆነ ማለት ነው። ሰፋ ያለ ለሰን ነው። እጅግ በጣም ወሳኝ ለሰን የሆነ ማለት ነው። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ፣ ሼር፣ ላይክ እያደረጋችሁ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ። ወደ ለሰናችን እንግባ። አይረን ኦከራንስ ኤንድ ኤክስትራክሽን መገኛው ምንድነው? እንዴትስ አይረንን ከሚገኝበት ኦር ኦፍ አይረኖች ይኖራል ከነሱ እንዴት ኤክስትራክት ይደረጋል የሚለው ነገር በሰፊው እንመልከት ማለት ነው። እዚህ ላይ አይረን is the second most abundant metal next to aluminum በኦከራንስ ስናስበው ሁለተኛ ደረጃ ላይ ይገኛል ማለት ነው። and also iron is the most important metal ተብሎ ይጠራል ማለት ነው። in the earth's crust and it is the fourth most abundant element ከቶታሊክ ከነን ሜታል እና ከሜታል አንፃር ስንወስድ በመሬት ላይ የሚገኝበት አባንደንቱ ወይም መገኛ መጠኑ አራተኛ ደረጃ ይገኛል ማለት ነው። አንደኛ ደረጃ የሚገኘው በእርዝ ክረስት ላይ የሚገኘው ማለት ነው እነ ሲሊካን እና ኦክሲጅን ናቸው በከፍተኛ ቁጥር ላይ የሚገኙት ማለት ነው። ስለዚህ ኦክሲጅን ነው አንደኛ ደረጃ የሚገኘው፣ ከዛ እነ ሲሊካን አለ ማለት ነው። ከዛ አልሙኒየም አለ፣ ፋይናሊ ምን አለ ማለት ነው? አይረን ነው ያለው ማለት ነው። ኦክሲጅን፣ ሲሊካን፣ አልሙኒየም፣ አይረን። ስለዚህ አይረን አራተኛ ደረጃ ይገኛል ማለት ነው። ስለዚህ ይሄ the most important metal ነው። it is never found as free state in nature አይረንን በነፃ ማግኘት አንችልም ወይም free state ሆኖ without combining with other element combined ሳያደርግ ከሌላ ኤሌመንት ጋር ብቻውን አይገኝም። ስለዚህ በኮምፓውንድ መልክ ነው የሚገኘው ማለት ነው። it occurs naturally only in the form of compound such as oxide መልክ ይገኛል፣ በካርቦኔት መልክ ይገኛል፣ እንዲሁም በሰልፋይድ መልክ ይገኛል ማለት ነው አይረን። ሌላኛው the chief ore of iron are hematite ብለን የምንጠራው አይረን 3 ኦክሳይድ ነው። ሊሞናይት ሃይድሬትድ ወይንም ረስቲንግ ኦፍ አይረን ብለን የምንጠራው አለ እዚህ ላይ አይረን 3 ኦክሳይድ ሞኖሃይድሬት ይሄኛው ማለት ነው። ማግኔታይት አይረን በዛ አይነት 4 ኦክሳይድ ነው ማለት ነው። ኤንድ ሴደራይት በዛ አይነት መልክ አይረን ካርቦኔት እነዚህ ሌላኛ መገኛዎቹ ናቸው። it also found in the form of sulfide that means iron sulfide ብለን የምንጠራው አለ አይረን 4 sulfide ወይም አይረን ፓይራይት ብለን የምንጠራው አለ which is commonly called fool's gold ብለን እንጠራዋለን ማለት ነው። ወርቅ የሚመስል ከለር ያለው ግን ያው ወርቅ ያልሆነ የውሸት ወርቅ ይባላል ማለት ነው። እሱን አይነት መልክ ያለው ነው። iron extracted from its ore is carried out in the blast furnace እንግዲህ አይረን ኤክስትራክት የምናደርገው የምንጠቀምበት ኦቨን ወይም አይረን ኤክስትራክት ማድረጊያው ዲቫይስ ብላስት ፈርናንስ ብለን እንጠራዋለን። ከብላስት ፈርናንስ የምናገኘው አይረን አለ። እሱ አይረን ደግሞ ፒግ አይረን በቀጣይ ላይ እናያለን። so the raw materials for the extraction of iron are iron ore አለ፣ ኮክ፣ ላይምስቶን and hot air ነው። ስለዚህ እዚች ላይ the overall reaction in the blast furnace can be summarized as follow blast furnace ውስጥ የሚካሄደው ሪአክሽን የመጀመሪያው ሪአክሽን oxidation of coke to carbon dioxide ነው። ኮክ ብለን የምንጠራው ካርበን ነው። ስለዚህ ካርበንን oxidation of coke to carbon dioxide የሚባለው ምንድነው? ካርበንን ወደ ካርበን ዳይኦክሳይድ እንቀይረዋለን። ስለዚህ ካርበን ሶሊድ react with oxygen give us carbon dioxide plus heat ይሆናል ማለት ነው። ከዚህ በኋላ አሁን በመጀመሪያ ካርበንን ወደ ካርበን ዳይኦክሳይድ ቀይር ነው። ቀጣይ ሪዳክሽን ኦፍ ካርበን ዳይኦክሳይድ ቱ ካርቦን ሞኖክሳይድ ነው። ካርበን ዳይኦክሳይድን ወደ ካርቦን ሞኖክሳይድ ሬዲዩስድ እናደርገዋለን ማለት ነው። ሪዳክሽን ፕሮሰስ ይካሄድበታል። ካርበን ዳይኦክሳይድ ሪአክት ዊዝ ካርበን ጊቭ አስ 2 ሞል ኦፍ ካርበን ሞኖክሳይድ ይሆናል ማለት ነው። ሪዳክሽን ኦፍ አይረን ኦክሳይድ ከዚህ በኋላ የሚቀረን ስቴፕ ምንድነው? አይረን ወይም ሄማታይትን ሬዲዩስድ እናደርገዋለን ባይ ካርበን ሞኖክሳይድ ማለት ነው። ስለዚህ አይረንስ ወይም ሄማታይት ዋናው ኦሩ ነው። ሄማታይት ሪአክት ዊዝ ካርበን ሞኖክሳይድ
give us ማግኔታይት ፕላስ ካርቦን ዳይኦክሳይድ ነው። ይሄ ማግኔታይት ነው። ማግኔታይት ፕላስ ካርቦን ዳይኦክሳይድ ፎርም ያደርግልናል ማለት ነው። ከዚህ በኋላ ይሄ ማግኔታይት የሚባለው due to the presence of አሁንም ካርቦን ሞኖክሳይድ ወደ አይረን ቱ ኦክሳይድነት ይቀየራል። አሁን ይሄ ሬዲዩስድ እየሆነ የሚመጣው በመጀመሪያ ደረጃ ኦክሲዴሽን ነምበር ኦፍ ኦክሲጅን -2 ነበር። አሁን ላይ እየተቀየረ መጥቷል ማለት ነው። የአይረን ኦክሲዴሽን ነምበር ተቀይሯል ማለት ነው። እናንተ ካልኩሌት ማድረግ ትችላላችሁ። ስለዚህ ሪዳክሽን እያካሄደ ነው። ሶስተኛው ስቴፕ ምንድነው? እንግዲህ አይረን ቱ ኦክሳይድ ፎርም ከተደረገ በኋላ አይረን ቱ ኦክሳይድ እዚህ ላይ ፎርም ተደረገ። ይህ አይረን ቱ ኦክሳይድ ቱ ዘ ፕሬዘንስ ኦፍ ካርቦን ሞኖክሳይድ ወደ አይረን ሊኩዊድነት ይቀየራል ማለት ነው። ዚስ ዋን ኢዝ ሬዲዩስድ የሆነ አይረን አገኘም ማለት ነው። ሶ ዲኮምፖዚሽን ኦፍ ዘ ላይምስቶን ባይ ሂት ኢን ዘ ብላስት ፈርናንስ ሰርቭስ አስ ኤ ፍላክስ ቱ ሪሙቭ ኢምፒዩሪቲ። አሁን እዚህ ላይ የምናገኘው አይረን ሊኩዊድ ከፍተኛ የሆነ ኢምፒዩሪቲ ያለው ወይም ሌላ ተጨማሪ አንዋንትድ ማቴሪያሎች አሉ በውስጡ የተቀላቅለው ያሉ አላስፈላጊ የሆኑ ማቴሪያሎች አሉ። ለምሳሌ ሲሊኬት አለ። እነዛን ኮምፓውንዶች እንደ ሲሊኬት ፎስፌት መልኮች ይኖራሉ ማለት ነውና ዲኮምፖዚሽን ኦፍ ዘ ላይምስቶንን አድ ይደረግበታል። ባይ ሂት ኢን ዘ ብላስት ፈርናንስ ሰርቭ አስ ፍላክስ ቱ ሪሙቭ ኢምፒዩሪቲ የሆነ ልክ መስታወት የሚመስል ፍላክስ ነገር ወይም ስላግ ነገር ፎርም ያደርጋል ማለት ነው። ሶ ካልሲየም ካርቦኔት ዲኮምፖዝ ቱ ካልሲየም ኦክሳይድ ፕላስ ካርቦን ዳይኦክሳይድ አላማው ምንድነው? ኢምፒዩሪቲዎችን ለማስወገድ ነው። ስለዚህ ይሄ ካልሲየም ኦክሳይድ አሁን ይት ካልሲየም ካርቦኔትን due to the presence of it ወደ ካልሲየም ኦክሳይድ ቀየር ነው። ይቺ ካልሲየም ኦክሳይድ ደግሞ እዚህ ሜክስቸር ላይ ወይም አይረን ሊኩዊድ ወይም መልትድ ከሆነ አይረን ኢን ዘ ብላስት ፈርናንስ ጋር እሱ ጋር አድ ስታደርጉት ከዛ አይረን ጋር አብሮ የሚቆይ ሌላ ኢምፒዩሪቲ ወይም አንዋንትድ ማቴሪያል አለና ከነሱ ጋር ሪአክሽን ያካሂዳል ማለት ነው። ስለዚህ ሪአክሽን ኦፍ ካልሲየም ኦክሳይድ ዊዝ ኢምፒዩሪቲ ላይክ ሲሊካ that means silicon dioxide ማለት to form what calcium silicate which is glass like material called slag። ስለዚህ ግላስ መስል ማቴሪያል አለ ማለት ነው። እሱን ማቴሪያል ደግሞ ቶታሊ በሶሊድ መልክ ከሊኩዊዱ ተለይቶ ይወጣ ማለት ነው። ምክንያቱም ቦይሊንግ ፖይንቱ ከፍተኛ ስለሚሆን ሶ ካልሲየም ኦክሳይድ ሪአክት ዊዝ ሲሊከን ዳይኦክሳይድ ጊቭ አስ ካልሲየም ሲሊኬት ዚስ ዋን ኢዝ ስላግ አለም ደግሞ ግላስ ፎርም ይሰራ ማለት ነው። the slag is used mostly for the manufacture of cement። ያ ይሄ ደግሞ ካልሲየም ሲሊኬቱ ለሴመንት ማኒፋክቸር ወይም ስላግ ፓርቱ ለሴመንት ማኒፋክቸር እንጠቀምበታለን ማለት ነው። እዚህ ላይ ሲወስዱ እንግዲህ ብላስት ፈርናንስ ውስጥ እነዚህ ነገሮች ናቸው። ሰፋ ያሉ ሪአክሽኖች ይካሄዳሉ። የምታያቸው ጥቁር ነጠብጣብ ነገሩ ይሄ ስላግ ነው ማለት ነው። ይሄ ቶታሊ ቀዩ ፓርት ደግሞ ወይም ኦሬንጅ መልክ የሚታያቸው ሊኩዊድ አይረን ነው። ከዚህ ከብላስት ፈርናንሱ ቀጥታ የምናገኘው አይረን ፒግ አይረን ይባላል ማለት ነው። ስለዚህ then the iron obtained directly from the blast furnace is called pig iron። ከዚህ ከብላስት ፈርናንስ መልትድ የሆነ ካልሲየም ኦክሳይድን ወይም ካልሲየም ካርቦኔትን አድ አድርገን ኢምፒዩሪቲውን ያስወገድንለት ኮሜርሻሊ ከዛ የምናገኘው አይረን ምን ተብሎ ይጠራል ማለት ነው? ፒግ አይረን ይባላል ማለት ነው። ሰም ኤክስቴንት ኢምፒዩሪቲ አለው በውስጡ ማለት ነው ፒግ አይረኑ። ስለዚህ it is impure and contains about 2% silicon, up to 1% phosphorus and manganese and the trace of sulfur። ስለዚህ ኢምፒዩሪቲ ያለው 96% አካባቢ ነው ፒውር ሊሆን የሚችለውና ብዙ ኢምፒዩሪቲ አለው ማለት ነው በውስጡ። so this impurity make pig iron aspirated ተሰባሪ እንደሆነ ያደርገዋል። እነዚህ ኢምፒዩሪቲ መኖራቸው ከብላስት ፈርናንሱ ቀጥታ የምናገኘው አይረን hard and brittle ነው። like what እንደ ሸክላ አይነት በቀላሉ መሰበር የሚችል ለምሳሌ ናይፍ የተሰራበት አይነት ማለት ነው። እሱ አይነት ነው። so when pig iron is remelted ይሄንን ፒግ አይረን እንደገና እናቀልጠዋለን። ለምን? ፒውር ለማድረግ። so with scrap iron and cast into what mold to form cast iron
ሌላ ደግሞ ስክራፕ አይረን የአይረን ቁጥራጮችም ሌላ ነገሮችን ማለት ነው ወይ እነሱን አድ በምናደርግበት ጊዜ ደግሞ እንደገና ሞልድ ስናደርግ ካስት አይረንን ፎርም ማድረግ እንችላለን ማለት ነው። ካስት አይረን ፎርም ማድረግ ይቻላል። ሮት አይረን ብለን እንጠራዋለን። ሮት አይረን is the purest form of commercial iron. ኮመርሻል የምንጠቀመው አይረን ሮት አይረን ይባላል። ሮት አይረን is the purest form of commercial iron. So it is manufacturing by heating impure iron with hematite and limestone in the furnace ማለት ነው። ሮት አይረንን ለማምረት ምንድነው የምናደርገው? እዚህ ላይ ኢምፒውር አይረኑን ወይም ፒግ አይረኑን ከሄማታይት እና ከላይምስቶን ጋር በፈርናስ እንደገና ሪመልትድ ይደረጋል ማለት ነው። እንደገና ይቀለጣል ማለት ነው። So the increase in the purity of iron to what? 99.5%. Wrought iron is tough, malleable and ductile form of iron. ለዛ ነው ኮሜርሻሊ ፒውር ብለን የምንጠራው 99.5% ፒውር ነው ማለት ነው። ስለዚህ ይሄ ደግሞ ፒውር እንደሆነ የምናደርገው መቼ ነው? መጀመሪያ ከብላስት ፈርናንሱ የመጣው ላይ አይረንን ከሄማታይት ወይም ከኦሩ ጋር እንዲሁም ደግሞ ከላይምስቶን ወይም ከካልሽየም ካርቦኔት ጋር ሪአክሽን እንዲያካሂድ ተደርጎ ኢምፒዩሪቲው ተወግዶለት ፋይናሊ 99.5% የሆነ አይረንን ወይም ፒውር አይረን እናገኛለን። ያ አይረን ደግሞ ሮት አይረን ይባላል። ባይ ኔቸር ታፍ ነው፣ ማሌብል ኤንድ ዴክታይል ፎርም ኦፍ አይረን ተብሎ ይጠራ ማለት ነው። ኮንቨርዥን ኦፍ ፒግ አይረን ቱ ስቲል። እንግዲህ ፒግ አይረንን ወደ ስቲል የምንቀይርበት ወይም ሲልቨሪ ከለር ወዳለው ሞር ኳሊፋይ ወደሆነ አይረን የምንቀይርበት መንገድ አለ ማለት ነው። ስለዚህ ፒግ አይረን ኢዝ ኢምፒውር አይረን፣ ንጹህ የሚባል አይደለም፣ ኢምፒውሪቲ ያለው። ይህንን ኢምፒውሪቲ ወይም አንዋንትድ ወይም አንዲዛይርድ ቫልዩዎቹን ማስወገድ መቻል አለብን ማለት ነው። ስለዚህ እሱን ደግሞ ፒግ አይረንን ወደ ስቲል የምንቀይርበት 3 አይነት መንገድ አለ ማለት ነው። The relatively high carbon content of the iron recovered from the blast furnace, pig iron ብለናል። pig iron make it very hard and brittle. pig iron በውስጡ ኢምፒዩሪቲ ስላለው በጣም ጠንካራ እንዲሁም ደግሞ ብሪትል ነው። so it have not what malleability and ductility nature ወይ የመመዝመዝ የመተጣጠፍ ባህሪው ደካማ ነው ማለት ነው። ስለዚህ the conversion of pig iron to steel is essentially a purification process in which impurity removed by oxidation. ስለዚህ conversion of pig iron to steel ብለን የምንጠራው ምንድነው? ፒግ አይረን ወደ ስቲል የምንቀይረው መቼ ነው? አንዋንትድ የሆኑትን ማቴሪያሎች ወይም ኢምፒዩሪቲዎችን ኦክሲዳይዝድ በማድረግ በኦክሳይድ መልክ ማስወገድ ነው ማለት ነው። ምክንያቱም በውስጡ ያለው አንደኛ ሲሊከን ነው፣ እንዲሁም ፎስፈረስ፣ ሰልፈር ናቸው እና እነሱን ሂት በማድረግ በኦክሳይድ መልክ እናስወግዳቸዋለን ማለት ነው። This purification process is carried out in the furnace at high temperature. ይሄ purification process የሚካሄደው በከፍተኛ ቴምፕሬቸር ፈርናንስ ውስጥ። So the conversion of pig iron to steel 3 different ሜቶዶች አሉን። እነዚህ 3 ሜቶዶች ምንድናቸው? በስመር ኮንቨርተር፣ ኦፕን ሄርዝ ፈርናንስ and basic oxygen process ብለን እንጠራቸዋለን። የመጀመሪያው ሲንውሰድ በስመር ኮንቨርተር። በስመር ኮንቨርተር ብለን የምንጠራው እንግዲህ ኦክሲዴሽን ኦፍ ኢምፒዩሪቲ ነው። ኢምፒዩሪቲዎችን ማስወገድ ነው ኦክሲዳይዝ በማድረግ። In this process of converting pig iron to steel, melted pig iron form the blast furnace, transfer to cylindrical vessel containing refractory laying of what? Magnesium carbonate and calcium carbonate. ምንድነው? ሆት ኤሩንና ማግኒዥየም ካርቦኔትን ካልሲየም ካርቦኔትን እነዚህን አሁን ለምሳሌ ሜክስቸር ኦፍ ማግኒዥየም ካርቦኔት ኤንድ ካልሲየም ካርቦኔት፣ ማግኒዥየም ካርቦኔት፣ ካልሲየም ካርቦኔት እና ራሱ ፒግ አይረኑን ሚክስ እናደርጋቸዋለን። ፋይናሊ ብላስት ፈርናንስ ውስጥ በሌላኛ ኢንሌት ውስጥ ወይም ሆት ኤርን እናስገባበታለን ማለት ነው። ሆት ኤር ከገባ በኋላ እነዚህ ሜክስቸሮች ማግኒዥየም ካርቦኔት፣ ካልሲየም ካርቦኔት ኤንድ ሶ ኢምፒውር አይረኑ አለም ደግሞ ፒግ አይረኑ መልትድ ይሆናሉ ማለት ነው። ከዛ በኋላ መልትድ ከሆኑ በኋላ ምንድነው? ኢምፒውሪቲውን ብዙ ኢምፒውሪቲዎች ይወገዳሉ።
ስለዚህ the oxygen passing through the molten metal convert silicon, phosphorus and sulfur to their oxide. እነዚህን impurity like silicon, phosphorus and sulfurን ምን ያደርጋቸዋል ማለት ነው? ወደ ኦክሳይድ መልክ ይቀይራቸዋል ማለት ነው። which then react with the link to form slag ነው። ፋይናሊ ስላግን ፎርም ያደርጋሉ ወይም ካልሽየም ሲሊኬትን እንዲሁም ማግኒየም ሲሊኬትን ፎርም ያደርጋሉ ማለት ነው። ስለዚህ የቀረው ደግሞ ካርቦን ዳይኦክሳይድ መልኩ ሪሙቭ ይሆናል ማለት ነው። so the carbon in the pig iron is also oxidized to carbon monoxide. ራሱ እዛው የምናገኘው ኢምፒውር የሆነው ካርበን ራሱ ኦክሲዴሽን አካሂዶ ወደ ካርቦን ሞኖክሳይድ ይቀየራል። so it is concentration is also reduced. so the የካርበን መጠኑ ወደ ይቀንሳል ማለት ወደ ኦክሳይድ መልክ ሲቀየር በጋዝ መልክ ሪሙቭ ስለሚሆን so the conversion of the pig iron to steel by this process require only 50 minutes. በጣም ፋስት ነው ግን it is difficult to control. እሱን ለመቆጣጠር በጣም ይከብዳል ወይም ኳሊቲውን ለማወቅ በጣም ይከብዳል። ምክንያቱም የተለያየ ኳሊቲ ነው የምታገኙት with different process different quality ታገኛላችሁና ኳሊቲው ይሄን ያክል ነው ብለን መናገር አንችልም እና difficult to control and the quality of the steel produced can be quite variable. በጣም የተለያዩ ናቸው በየጊዜው የሚታዩት ማለት ነው። ቢ ላይ the open earth furnace ብለን የምንጠራው አለ። open earth furnace ብለን የምንጠራው ምንድነው? it is large shallow earth which is usually linked with the basic oxide ወይም ቤዚክ ኦክሳይዶችን አድ እናደርጋለን። በስመር ኮንቨርተር ጊዜ ማግኒየም ካርቦኔት እና ካልሽየም ካርቦኔት ነው የተጠቀምነው። ነገር ግን በኦፕን ሄርዝ ፈርናንስ ጊዜ ግን የምንጠቀመው ምንድነው? ማግኒየም ኦክሳይድ እና ካልሽየም ኦክሳይድን እንጠቀማለን። ዳይሬክትሊ እነዚህ ነው አድ የምናደርጋቸው። ከዛስ በኋላ the furnace is charged with the mixture of pig iron and hematite, scrap of iron የአይረን ቁርጥራጮች ሌላ የተጣሉ አይረን ቁርጥራጮች ሊሆኑ ይችላሉ and limestone. ፋይናሊ እነዚህን ማግኒየም ኦክሳይድ እና ካልሽየም ኦክሳይድን አድ እናደርጋቸዋለን። ስለዚህ የብላስት ፈርናንስ ሆት ኤር ተመሳሳይ ፕሮሰስ ነው ከመስመር ፕሮሰስ ጋር። ይሄ ግን ለየት የሚያደርገው ፒግ አይረን አለ፣ ስክራፕ ኦፍ አይረን አለ and ላይምስቶንን እነዚህ ነገሮች በአንድ ሚክስ አድርገን ተመሳሳይ ሪአክሽን ያካሂዳል ማለት ነው። ለምሳሌ ካርበኑ ከኦክሲጅን ጋር ካርቦን ዳይኦክሳይድ በጋዝ መልክ ይወገዳል። ሰልፈር ከኦክሲጅን ጋር ሰልፈር ዳይኦክሳይድ በጋዝ መልክ ይወገዳል። ፎስፈረስ ከሄማታይቱ ጋር አይረንን ሊኩዊድ ፎርም ያደርጋል። ሲሊካን ከሄማታይት ጋር እሱም አይረን ሊኩዊድን ፎርም ያደርጋል ማለት ነው። እነዚህን አይነት ፕሮሰሶችን እናያለን። ግን ስላግ የምናገኘው ምንድነው? ካልሽየም ፎስፌት፣ ካልሽየም ሲሊኬት እነዚህ ስላግ መልኩ ነው ለብቻቸው ይወገዳሉ ማለት ነው። ሶስተኛው ቤዚክ ኦክሲጅን ፕሮሰስ ይባላል። ቤዚክ ኦክሲጅን ፕሮሰስ ተብሎ የሚጠራው this near procedure have largely replaced the open earth furnace. የኦፕን earth furnace ምትክ ይባላል ይሄኛው because of it is high speed. በስፒዱም ተመሳሳይ ናቸው። ከፍተኛ የሆነ ስፒድ አለው። ይሄኛው እስከ 20 ደቂቃ ነው፣ ያኛው ግን እስከ 15 ደቂቃ ነው። it involves forcing a mixture of powder calcium oxide and oxygen gas directly into the surface of the molten pig iron ነው። ቀጥታ እነዚህ ካልሽየም ኦክሳይድ እና ማግኒየም ኦክሳይድን አድ ይደረጋሉ፣ ሞልተን ውስጥ ይጨመራሉ። የቀለጠው ከቀለጠው ምን ጋር ማለት ነው? አይረን ወይም ፒግ አይረን ጋር አድ ይደረጋሉ። so the oxygen react exothermically with carbon ዳይኦክሳይድ ይፈጠራል፣ ከሰልፈር ሰልፈር ዳይኦክሳይድ፣ ከሲሊከን ሲሊከን ዳይኦክሳይድ። ስለዚህ ፎስፈረስ and impurity metal carbon and sulfur are oxidized to zero oxide. እነዚህ ኢምፒውሪቲዎች በኦክሳይድ መልክ ይወገዳሉ። ፎስፈረስ ኦክሳይድ፣ ሰልፈር ኦክሳይድ፣ ካርቦን ዳይኦክሳይድ እያልን ጠራቸው እነሱ ለብቻቸው ይወገዳሉ ማለት ነው። ስለዚህ ከኦፕን ሄርዝ ፈርናንስ ጋር ተመሳሳይ ነው። ይሄም 20 ደቂቃ ነው። ለየት የሚያደርገው ግን ይሄ ኦፕን ሄርዝ ፈርናንስ ብለን የምንጠራው ቢያንስ አላስፈላጊ የሆኑትን ሜታሎች ምናምን ነገር ሁሉ አድ እናደርጋለን። ሁለተኛ ደግሞ ኢንተርፕስ ኦፍ ካልሽየም ካርቦኔት ኤንድ ማግኒየም ካርቦኔት እዚህ ላይ አድ የተደረገው ካልሽየም ኦክሳይድ እና ማግኒየም ኦክሳይድን አድ ማድረግ ይቻላል ማለት ነው። ሶ ፊዚካል ፕሮፐርቲስ ኦፍ አይረን ግሬ ነው፣ ሃይ ማሊቢሊቲ ኤንድ ኤሌክትሪሲቲ ኔቸር አለው። እንዲሁም ኢትስ ጉድ ኮንዳክተር ኦፍ ሂት ኤንድ ኤሌክትሪሲቲ ኢት ሃዝ ኤ ሃይ ሜልቲንግ ፖይንት 1580 ሴልሲየስ አለው ማለት ነው። and high density አለው 7.87 እነዚህ ባህሪዎች አሉት።
it is ferromagnetic metal or magnetic magnetic ማቴሪያሎች የሚሰሩት ከአይረን ነው magnetic ብለን የምንጠራቸው ነው which means it can be permanently magnetized ለምንድን ነው permanently magnetized ስለሆነ ነው ማለት ነው so chemical property of iron relatively reactive ነው ከአሲድ ጋር react ያደርጋል በዛ አይነት መልክ ማለት ነው እነዚህን እናንተ መያዝ ትችላላችሁ ሪአክሽኖቹ የአይረን ኬሚካል ፕሮፐርቲው ይሄን ይመስላል ጥቅሙ ሰፋ ያለ ነው በቀጣይ ለሰናችን እናያለን ለዛሬ እዚህ ላይ በቃናል ቸር ሰንብቱ